هزبي ملت سمان دون السما مالت نسا تهون دون نسا هون وطا قبا من من اقر يلا تجوابت تقاقفو ስልኮቻችን እንግዲህ ባድማጮች እየተጨናነቁ ነው በቃ ሁሉም እየተራራጠረው ፍቅርተ ከጎፋ ደውላልኝ ናትዬ የኔ ቂሜ ብላኛለች ያ አንጥሪኝ ብያታለሁ ሰለሞን ደግሞ ከገርጂ ሰባ ወስጦኝ ነበር የደወልኩልህ ስልኩ በጣም እየተቆራረጠ ተቸግሬ ያለው ሲለኝ እንግዲህ ወጣ ብላህና ግሬም ብየው ነበር ወጥቶ በዛው ወደ ቤቱ ሄዷል ያው ስብሰባው እንግዲህ አበል እንዳል ነበርው ገምታል ነው እሱ ሲ ደግሞ ከቦሌ ደውላ ዘንዶ የጋማ ከብት ነው ወይ ብላኝ ነበር አጥቢን ሰሳኑ በያታን እስኪ እናንተም የናንተን ንገሯት እኔ በህይወቴ ብዙ የማያስቁ ሰዎችን አይቻለሁ እንዳንተ ግን ቀልዱ ጋንግሪን የሆነበት ሰው አጋጥሞኝ አረ መርዝ ሳይሆንብህ ቀልህን ተቆረጠው ጆሲ በእውነት በጣም ማደንቀው ልጅ በጣም ማለት ነው He's so handsome, rich, personality, classy. Wow, the best. And it was that mood don't get me to know what's that? You know, and so it's so normal, you know. Then I guess how good now, you know. My goodness, it's my pussy go on cafe la queen rasa. And then you know, condensed him and I'm in my goodness, it's my own pussy. Whatever I want, I can do. I can f*** whoever I want. It's my life. It's my fun. እና ብዙ እንትን አትበሉ ምናምን አንዳንዶቻችሁ እና ደግሞ እንደዚህ አይነት ነገር ጠጡ ኦኬ እንጂ ለምን ቅጭንጉን ትልን ቅጤን በጥፊ በቃ ለሞትበት ማለት ያር ሻሲየድስ ባገልግልህ መሳው ጋር አትቆጥርለት እሱይ ቀልዳሉ እንቅልፍ እኮ የለም ለሊቱ ሙሉ ሲወዘወዙ ማደር ያድዋ ጦርነት በማንና በማን መካከል የተካሄደ ነው ግብጽና ሐረር ግብጽና ሐረር ሐረር الله اكبر Assalamu alaikum. Damn. ኮሮናም በመደበቅ የሆነና 3 ቀን ነው ኮሮና አይ ለምን ታገኘኛለሽ social distancing ተቀልዳለ social distancing ብቻ በቂ ነው ለኮሮና አልጋ ስር ተደብቀናል እንደምን ሰው ሲተኛ ምግብን አዘጋጀል አረ ራሴ ባስቀመጥኩላችሁ ኡፍ ራሴን ያገሬ ልጆች ራሴን በቃ ባስቀመጥኩላችሁ አካውንት እስቲ ብር ላኩልኝ ኡፍ አልቻልኩም ኦኬ ሰልፊን ለምንሳት ነው ኦኬ እሺ ቲንክ ዩ ኦኬ ስራክ ምንድነው ስራ በጣም ከመብዛቱና ካልማወቅ የተነሳ ስራው አላውቅምና ብዙ ስራ ነው ያለው ኦኬ ስለዚህ ማርኬቲንግ ነው መሰለኝ አዎ ማርኬቲንግ አዎ ይባር ማለት በጣም ያስቃለሁ አዎ ያስቃለሁ በጣም ያስቃለሁ ምገርምሽ እኔ እዚህ አልኖርም
ከመጣ ራሱ ሳምንት ነው ነኝ በቃ እዚህ አልነበርኩም ኦኬ ሌላ ሀገር ውጭ ሀገር ምናምን ነው አዎ ውጭ ነበርኩኝ ኦኬ የት ነበርክ ጣሊያን ጣሊያን ነበርኩኝ ነኝ ጣሊያን ጣሊያን አንዴ ወሰይ ላንተ እዚህ እዚህ አቤት ኢትዮጵያ ህዝብ አቤት ኢትዮጵያ ህዝብ እንዴት በቃቃናችሁ እንዴት ትንበቀበቃናችሁ አይደለም እኛ ለኮርና ለጣሊያን እንኳን አልተባገርንም ሰራውላችሁ ፈሪ በቃቃናችሁ ህዝብ ይሄንን ማለት ተሰማ እንደሆነ ስማ ማለት ነው በኔ አምሮ ስነድዬ እስኪ ባይልኝ ህዝብ ይሄንን ተሰማ እንደሆነ ስማ ማለት አኔ ምንስን ምንድነው ምን ተፈጥሮ ነው ይሄ ምን ማን ነው ኮና በሽታውን በተመለከተ ነው ነው እንዴ ዘጋየሽ ስለተከሰተ ነፃ ተሆን እንደው ነፃ ሁን ያ ነፃ ለመሆንማ እየሞከረ ነው ከቤት ባለ መውጣት ውጣ ግባ ምን ማለትሽ ነው ውጭ እኮ ኮና አለ ምንም ነገር የለም ሃይ ስንዱ ያልገባሽ ነገር ውጭ ስትወጪ ከሰው ጋር ትገናኛለሽ ከሰው ጋር ተገናኘሽ ማለት ደግሞ ትጨባበጫለሽ በመጨባበጥ ደግሞ በሽታ ይተላለፋል ተጨባበጥ እንዴ አላፊነቱን ተወስደልሽ ከተጨባበጥን እኮ እንተቃቀፋለን ተቃቀፉ ተቃቀ አራንቺ እንደው በማበር ታጠፊ ረዳ ከጥቂት ጊዜ በኋላ ኢትዮጵያ ውስጥ ለትዳር የሚፈልጉ ወንዶች ሰልካካ ፍንጫ ያላቸው ወይም በተለምዶ መልከመልካም ይባሉ አይደሉም ሴቶች ቆንጆ ወንድ ማለት ሃንዲ ወንድ ማለት ነው መስራት የሚችል ወንድ ማለት ነው ስትመርጡ አፍንጫውን ብቻ ሳይሆን እጁን የሚገለገልበት መሆኑን ማረጋገጥ አለባችሁ አሁን በአሜሪካን ሀገር የሚኖሩ ኢትዮጵያውያን እንደሚያቁት አፓርትመንት ተከራይታችሁ መብራገን ይችላሉ ማጽዳት ይችላሉ ማንጠፍ ይችላሉ ማብሰል ይችላሉ ቆንጆ ባል ማለት እንደዚህ አይነት እጅ ያለው ማለት ነው በትምህርት ቤት ስታቁት አመለሸጋ የሆነ መልከ መልካም ግኔተኛበትን አልጋ ማያነጥፍ ባል የመጀመሪያውን አመት ባል ይሆናል እንጂ ከሚቀጥለው አመት በኋላ ደባል ከመሆን አይቀርም ምክንያቱም ትዳር ውስጥ እንገባ ልጅ ይወለዳል አልፎ አልፎ ሚስት ታመማለች ቡና ፍልቶ ማጠጣት የማይችል ከሆነ ቧንቧ ሲበላሽ መጠገን የማይችል ከሆነ ሁልጊዜ ከጎረቤት ሰው የሚጠራ ከሆነ ያ ጎረቤት ኢንፎርማል ኢንፍሉዌንሻል መሆኑ አይቀርም ስለዚህ ባሎች እና ወንዶች ወደፊት ጥሩ ትዳር እና ህይወት እንዲኖራችሁ ከአፍንጫ በላይ ቆፍሮ መትከል የሚችል ማጠጣት የሚችል መንዳት የሚችል ማንጠፍ የሚችል አብስሎ መብላት ማብላት የሚችል ወንድ ተፈላጊ መሆኑንና በራሱ ደግሞ ሌላ ዲግሪ መሆኑን እንድታስቡበት እፈልጋለሁ በዚህ ቆይታችሁ ይሄን ትማራላችሁ ምትሄዱበት ቤት አሁን ጨምሬ ልብላ አብዛኛው ሰው በውስጥ መስመር እኔ ከኪም ጆንግ ነው ተላከልኝ ዶክተሩ እንደዚህ አለ ዶክተሩ ሌሙን ምናምን ጫምቃጡ ኮሮና የሚባል ነገር አይዛችሁ ተመናናችሁ ደም ኮሮና ነው ማይዛችሁ ነገር ነው መላችሁ እንዴ ፈጣሪ ካመጣ ቢዚ አለ ቢዚ ምንድነው ታዲያ ሞጄ ሞሞት እኮ የማይቀር ነገር እኮ ነው እንዴ አገርን ቀየርክ አይዘኝም ብለ ውጥ ውጥ አልክ ቢዚ አለ ድብን ነው ማለት ምን ችግር አለው ብትወጣ ምን ይቀራብያ እንደውም ኢትዮጵያ ያላችሁ ሰዎች ሞት ይሻላችኋል እነተን ነው ማለት እሺ ያላችሁ ምሳሌ የምታስቡ ሰዎች ደሞ መሞት እኮ ነው እነተን ነው ማለት ቁርስ በልታችሁ ምሳሌ የምታስቡት እንዴ በሳሙና እንኳን ልብሳችሁን አታጥቡትም እኮ እነተን ነው ማለት አረብ ሽቶን ካራት ተቀቡ የሴቶች ጡት እንደውም 12 ብር ነው የምገዛሉ እነተን ነው 12 ብር ነው የምገዛሉ የሴቶች እንትን ጡት ማጃያዙ እነተን ነው ማለት የሴቶች ጡት መከደና አለ አረ እሱም በሁለት ቦታ ቁረጡትና እሱ ለራሱ ትጥማጃ ነው ይያሸተታችሁ ነው እንዴ እነተን ነው 12 ብር አጣውቱ ይያጣባችሁ እናም ነገር እሷን እንደንትን ይያደረጋችሁ ማለት እነተን ነው ማለት የሴቶች ትጥማጃ